ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈናው ሞናሊዛዬ ነሽ፣ ሞናሊዛዬ ነሽ። ያሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ ሁነሽን በማግኘቴ አድናቆት ይዞኝ ላድንቅሽ ተነሳው። ሰው እስኪ ሰማኝ፣ ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና አው እማምዬ የነሺ። በጣም ቆንጆ ዘፈን ነበረ። እንግዲህ ተመልካቾቻችን እንዳያችሁት ሞቅ ባለ ዘፈን ቲክታከሮቹ ተጀምረዋል ማለት ነው። የዛሬው እንግዶቻችን በመግቢያችን ላይ እንዳያቸዋቸው ለየት ያሉ ናቸው። ልጅ ይዘፍናል፣ እናት በዳንሷ ታሞቋለች ማለት ነው። ቆንጆ ቆይታ እንደምታደርጉ ተስፋ አደርጋለሁኝ። በቅድሚያ እንኳን ደህና መጣችሁ። እንኳን ደህና ቆያችን። እስኪ ለተመልካቾቻችን ራሳችሁን አስተዋውቁልን። ከማዘር ልጀምር። ስሜ አየለች ማሩ። እሺ አንተስ? ስሜ ታምራት ይባላል። በቲክቶክ ዩዘር ኔሜ ደግሞ ታምቴ ይባላለሁ እና ከጫንጮ ነው የመጣ ነው። ደቡቃ የሚባል ሰፈር ውስጥ ነው ያደግ ነው እና ደቡቃ ውስጥ እዚህ እንኳን ስሙን ታጠፋለች። ያው ሰፈር አይደል እና ከዛ ነው የመጣ ነው። እሺ በጣም አሪፍ። እንግዲህ አሁን እንደነገርከኝ ስሜ ታምራት ነው እያልከኝ ነበር እና ብዙ ጊዜ የምትዘፍነው ደግሞ የታምራትን ነው። የተለየ ነገር አለው የታምራትን ዘፈን ምርጫ ያደረክበት? ታሜን በጣም እጅግ በጣም የምወደውና የማከብረው ትልቅ ለእኔ ማለት ነው ለሁሉም ሲጀምር ትልቅ አርቲስት ነው እና በጣም ትልቅ ሰው ነው እና በጣም ስለምወደው ነው ከልጅነት የሚጀምሩ እየሰማው ስላደጉ እና ለዛም ነው የመረጥኩት። በጣም አሪፍ። እንግዲህ ከማዘር ጋር ነው ቪዲዮዎችን በብዛት የምትሰራው እና እስኪ ከማዘር ጋር ቪዲዮ ለመስራት ምንድን ነው ያነሳሳ? ሀሳቡ እንዴት መጣልህ? ሀሳቡ የመጣልኝ የሆነ ሰዓት ላይ ኖርማል ዘፈን ሪከርድ አድርገን ለመስራት ከጓደኞች ጋር ምናምን ተጠራርተን ነበረ እና ልንሄድ ስንል ማዘር እንዳጋጣሚ በር ላይ ቁጭ ብላ ነበረ እና ጓደኛዬ ተሙ ይባላል እና ጌራ ማለት ነው እና ለምን ከእሳቸው ጋር ለምን አትሰራ ምናምን ነገር ቆንጆ እኮ ነው ብትሰራ ከእሳቸው ጋር አሪፍ ነው ሞር እንደውም የመውጣት እድሉ አሪፍ ነው ምናምን ነገር ሲለኝ እስኪ ቆይ እንሞክር እስኪ እሺ ትላለች እንዴ ምናምን ነገር ብለን ሄደን በቃ ማዘርም እሺ ምናምን ነገር አለችን። ዝም ብለሽ በቃ ተቀመጪና በቃ ዝም ብለሽ እንዴት ያለሽ ምናምን አልኳት። ከዛን ሰራንና ስንለቀው ወዲያው ቫይራል ወጣና በጣም ገረመኝ። ስልሽ አለ አይደል ይወጣል ብዬ አላሰብኩም። እኔ ዝም ብዬ ነው እንትን ያልኩት። ከዛን ልክ ቫይራል ሲወጣ አሪፍ አሪፍ ኮመንቶችን ምናምን ስናይ በቃ እንደዛ ከሆነማ በአሪፉ መቀጠል አለብን ብለን ከማዘር ጋር በደንብ በቃ አወራኋትኝ ምናምን በቃ አረ ፌመስ ሆነሻል። አሁን በአንዴ ብዙ አሪፍ አሪፍ ኮመንት የደረሰን ነው። ምርቃት በጣም ብዙ ምርቃት የደረሰች ነው እና በዛ ተነስቶ በቃ ቀጠላችሁበት ማለት ነው። ተቀባይነቱ አሪፍ ሲሆን እስኪ ማዘር እንግዲህ በቲክቶክ በጣም ብዙ ሰው ያውቀውታል እና ይወደውታልም። እስኪ ቲክቶክ ሲቀረጹ ለምን እንደሆነ ቲክቶክ ምን እንደሆነ እስኪ እውቀቱ አለዎት ያውቁታል? ስለ የሚለቀው ሰርቶ የት እንደሚለቀው ምን እንደሚያደርግ የሚያውቁት ነገር አለ? እኔ ያው ትዳር እንደዚህ እንስራ ስሉኝ እሺ ብዬ አብሬ እሰራለሁ። ለምንድን ነው የምሰራው? በቃ እስቲ ከሰራም ለአንተም ወደፊት እንጀራ ይሁንልን እንደዚህ እንደዚህ ይጠቀማሉ ምናምን ስሉ ሰማለሁኝ። ስለምሰማራ ያርግልህ ምን ችግር አለው? እኔም አብራችሁ ቆይ እንደዚህ ልሁን እንደዚህ ስመጡ እሺ ደስተኛ ነኝ እንደፈለጋችሁ ልሁንላችሁ እላለሁ። በጣም አሪፍ። በጣም ነው የምንወደው። በዚህ አጋጣሚ እስኪ ከሰራኸው ቪዲዮ ደግሞ አንድ አይተን እንመለስ።
بفصومة فري لاي بزنك ويسقات يا سونا يدلم فتاري نوم اسمات عمدان قمي اللنودي فكر يا سنين يمي لين بنوراي لمن اكنين من على بين اتايالش ستاين باي مسلم يامران يا بما فكراشن عن اللي ايمو ايه كونجو سالو مسالو تسكي مازاري ሰዎች መቼም ቪዲዮ ከተሰራ በኋላ የሚያቋቸው ሰዎች ያዩታል ቪዲዮውንና ሰዎች ምን ይሉታል እስኪ አሁን ቪዲዮዎችን አይተው ደውለው ሊሆን ይችላል በአካል ሲያገኙስ ምን ይሉታል እኔ በጣም ጥሩ ነው አላረጀሽም ጎባዝ ነሽ አረጋና ወጣት ሆንሽ ልትፈነጂ ነው ወይ ይላል አየለሽ ፈነዳሽ ባርጀና ፈነዳሽ ፈነዳሽ ይሉኛል ወደኞቼ ይመጣሉ ወደ ይጠይቁኝ ምንድን ነበር ይሄው እንዴ አይተንሽ እንዴ ያርገንሽ እንዴ እንዴ ምን ልታረጉ ሰረጫችሁኝ ለምንድን ነው እሱ ስላቸው ሁሉም ያመጣ በስተርጅና ደም ወጣት ልሁን ነው ልትፈነጂ ነው ይሉኛል በቃ ያዩኝ እሺ በጣም አሪፍ እንግዲህ ለልጆስ ብለው እንደሆነ የሚሰሩት ቪዲዮን ይታወቃል እሱ ጥሩ ቦታ እንዲደርስ እንደሆነ ቅድም እየነገርኩ ነበርና እስኪ ልጆት የት ደርሶ ቢያዩት የሆነ የምታስቡት ነገር አለ ልጅ እዚህ ቢደርስ ብለው የሚያስቡት ነገርና እሱ ደው በዚህም ደሞ በትምርቱም እንትን ስለም ቢስላለው አሁን ደሞ ወደዚህ ከመራ ጥሩ ደረጃ ደርሶ ጥሩ እንጀራ ላይ ወጥቶ እድሜ ከሰጠኝ አይቼው እስቲ ለዚህ ደርሷል እኔም አብሬ ሰርቼ ነበር ብግንብ ብለው ኖሮ ይቀየመኝ ነበር እንኳን አብሬ ሰራሁ እንኳን ደስ አለ ደስ ይለኛል በጣም ደስተኛ ነኝ እኔ በቁም ነገር ላይ በደርስልኝ አምላካችሁ እንደከ ረድቶት ጥሩ ደረጃ ላይ በደርስልኝ እኔም ደስተኛ ነኝ እስቲ ታሜ ወደ አንተ ልምጣና ደግሞ እስኪ ላያት እንግዲህ ላንተ ብለው ቪዲዮ እየሰሩ ነውና እስኪ ላያቴ ይሆነ ነገር ማድረግ ፈልገ በሆኑ አጋጣሚዎች ማድረግ ያልቻልከው ነገር ካለ ወይስ ደግሞ ምን ማድረግ ትፈልጋለህ? ያው ሀያቴ በጣም እጅግ በጣም ሙዳት ማከብራት እንዴት ብዬ ልንገርሽ እኔ ስልሽ አንዳንዴ ቃል የለም ለእናቶቻችን ቃል የለም ምንም ምንለው ብንልም ምንም እንትን የለውምና እዚህ ጋር ነው ያለው በቃ ስሜቱ እዚህ ጋር ነው ያለው ብቻ ይሁን ወደፊት ይሁን አርጎልኝ አለ አይደለ ይሁን ባሰብኩትና ፈጣሪ ባሰበው በፈቀደው ነገር ይሁን ቦታ ድርሽ ለናቴ በቃ አሁን ካለንበት ኑሮ ቢሆን ካሁን ካለንበት እንት ማውጣት ፈልጋለሁ ከዛም ውጪ ደግሞ አለ አይደለ ሁሌም ደስተኛ እንድትሆንልኝ በተቻለ ይመጣል እንግዲህ ይመጣል እስኪ ደግሞ ወደ ማዘር እንምጣና እንዴት ነው ታሜ ቤት ቪዲዮ ስትሰሩ ብቻ ነው ወይስ ደግሞ ቤት ውስጥ እንዴት ነው ባህሪን ከባከቦታል ወይ ምስጥራውት እስኪ አዎ ይሰራል አይደለ ያግዞታል አዎ ያግዘኛል ማለውቅም ይረዳኛል ያግዘኛል ሳዘው እሺ ነው ለምን እንድትቆጣው መልስ የለም እሺ በቃ አንቺው እንዳልሽ ይሆናል እሺ ያለ በጸባይ ከዚህ ታዛጅ ልጅ ነው ማለት ታዛጅ ነው ታዛጅ ነው ቃልኔ ለጎረቤት ብለው ታዛጅ ነው ለተልቁም ለትንሽም ታዛጅ ነው በጣም ታዛጅ ነው እስኪ ታሜ ወደፊት ህልምህ ምን ይመስላል ምንድነው ወደፊት የምታስበው ያ ወደፊት አሁን በሄድኩበት መንገድ ማለት አሪፍ ሙዚቀኛ መሆን ፈልጋለሁና በሙዚቃውን ብቻም ሳይሆን አለ ባርት ውስጥ በቃ የሆነ የራሴን ይሁን አስተዋጽኦ ማሳረፍ ፈልጋለሁ የተሻለ ቦታ ሆኜ በተለይ ደግሞ አሁን ላይ በጣም አቅም ያላቸው ሞታት ያቃታቸው ልጆች አሉ እጅግ በጣም የሚገራርም ብቃት ኖሯቸው እና እነሱም አለ አይደል እኔም የሆነ ቦታ ድርሼ እነሱን መጎተት ማሳረፍ ፈልጋለሁ ያ ነው የኔ ትልቁ እስኪ ማዘር አሁን ላይ እንግዲህ የርሶ እንትን አለ የወጣቶች የሚባላልና አሁን ያለው ዘመንና እርሶ የነበሩበት የወጣትነት ዘመኑን እስኪ አነጻጽሮ እስኪ ያጫውቱን እኔ ወጣትነት ዘመን እንግዲህ በድሮ ጊዜ እንዲህ አይነቱ እንትን የለም እኛ በድሮ ሁኔታ ነው ያደግነው ነው የጨዋታ ደግሞ ያው ጨዋታ አለ እንጫወታለን የድሮ ጨዋታ የዳንስ የለም ብሽም ብሽም የሚሉት ጨዋታ ነው የልጆች ጨዋታ በቃ እሱ ነው
نكاني جنمي جاتا وداله هون هونم دمو لجوجيم بالي منو تو مسلين جاتا وداله بدام فريكوچ ناتشو لجوجي ارل لكن درسو مالو درسو ني بالي جنته تچواچ ني لتين لجوجي هولو هون بمولو جاتوچ ناتشو ميچاوتو ناتشو او ياكي سدازي هولو من بيتسبب مولو بجاتا دي يادغو ناتشو የጊዜ ማራዘሚያ ጊዜ ድሮ እንግዲህ እንዲሃነቱ ወዳወዲ የለም ዘው ግቢ ውስጥ እንደወዳወዲ ስንል ዘው ጨዋታ ይለምዳሉ ልጆቹ ድሮም ቢሽም ቢሽ እንዲ ሲሉ ሲወዛወዙ ይሄ ኩኩሉ ይሄ ነው ናው ደሞ ያልናለ ሌላ ዳውት ለውጥ ጨዋታ መጣ እኔም ከነሱ ጋራ መለወጥ አለብኛ እንደደነሳ አለብኝ ለምን ብዬ አው ማዘሩነት ነው ግን በርሶ ሐሳብ የትኛውን ይወዱታል አሁን ያለው ነው ወይስ ደግሞ የበፊቱን ይወዱታል ተወት የበፊቱ ወደድም አሁን ወደዚህ አይመጣም እነሱ ይሄ አዲሱ ብቻ ከሱ ጋራ እንዳየሩ መሆን ነው በጣም አሪፍ እስኪ ታሜ እዚ ደግሞ ለቲክቶከሮቹ ተመልካቾችም ለኛም ለማዘርም እስኪ ቆንጆ ዘፈን ምትለውን አንቆራቅሩልኝ ግርማ ሞገሴን እሺ ለኔስ ግርማ ሞገሴን እሺ استن فاسي ما نالني كانتي بكر ما دريا كبري ما بيتي لا مسجن انتي كانجتي امي اناتي ሽርጪን ፍቅርሽን ደርበይ ስጪኝ ኑሪደኝ ኑሪልኝ አንቺን አይክፋሽ ከቶ አብቢ ጎተራሽ ሞልቶ አፍርቶ አሜን ዋው በጣም ይገርም ድምጽ እንዳለ ግን አልናገር ማለፋል አልፈልግም የሆነስ በጣም ቆንጆ ድምጽ ነው ያለ እሺ ተመልካቾቻችን ቆንጆ ቆይታ ያደረጋችሁ እንደሆነ ተስፋ አደርጋለሁ ካፍታ ቆይታ በኋላ ተመልሰን እንመጣለን እሺ እስኪ ደግሞ አብራችሁ ከሰራችኋቸው ቪዲዮዎች ውስጥ አንድ ተመልክተን እንመለስ አብረን ሆነን ብዙ ብዙ ለኔ ብዙ ነሽል ከዚህ በላይ ብወድልሽ እሱም ያስብሻል ካለኝ ሁሉ ከምችለው ፍቅሬ ሆነሽ የምከፍለው ላንቺስ ምንም አልሰስትም ወድሻለሁ ባለኛ በጣም ደስ ይላል እስኪ ማዘር ቀድም ከታሜ ጋር ስናወራ ቤት ውስጥ ምግብ አበስላለሁኝ ጎበዝ ባለሙያ ነኝ አለኝና ምን ያህልነት ነው እስኪ ከርሶንስ ማደሙ ወነቱ ይሰራል ቡና ማፍላካል ነው ያፈላል ቤት ረካል ነው ይጠርጋል ልብስ መጠብካል ነው ልብሱ ነው ራሱንም የኛንም ስንሰጠው አብሮ ያጥባል ቤት ይጠርጋል ቡና ያፈላል ወጥ ይሰራልናል ስፈልግም ይሄን ስራ ካል ነው ያዘዝነው ነገር ይሰራል ዋው በጣም ደስ ይላል። ለሰፈርም አንተ እና በለጥ እንዲህ አርግስሉት ለማንም ታላኪ ነው። በቃ ለሁሉም ጋራ ግብብነት ያለው ነው። ለሰፈሩ ይወዱታል ሰፈሮች። አይደለ ያው ቪዲዮም ላይ እንዳይከ ከኔ በላይ ነው እንደውም ሰፈሮቹ ከናቶቹ በላይ የሚወዱት። በጣም ደስ ይላል። እስኪ ታሜ እንግዲህ ድምጽህን የሰማሁት ነበር በጣም ቆንጆ ነው። ከዚህም ጋር ታይዞ ሊሆን ይችላል ወደፊት እስኪ ምን አሰብክ በምን አይነት ነገሮችን ጠብቀ ያው ወደፊት የራሴን ነገሮች መስራት ፈልጋለሁ ማለት የራሴን ስራዎች ማለት ነው ያው ዜማ ሞክራለሁ እኔ ዜማ ሞክራለሁ አንድ ግጥሞች ብዙም ግጥብ ላይ ብዙም አይደለምና
ያው እንግዲህ ሚራዳሽ ማለትም ያው የሚያግዚ ሰው ቢኖር ይሁን የተሻለ ቦታ ላይ ትደርሻለሽ ብዬ አስባለሁና አሪፍ አሪፍ ስራዎች አሉኝ እጄ ላይ ማለት ነው እንዲህ ግጥምና ዜማዎች ማለት ነው እና ያው ከተገኘ ሰርተን እንግዲህ ያው አሪፍ ቦታ እንሆናለን ብዬ አስባለሁ እስኪ ቆንጆ ዘፈን አጫውተን ሞቅ አድርገ አንደኛው ሲክብሽ አንዱ ያፈርስሻል አንዱ ሲያሳድግሽ አንዱ ይዘርፍሻል አንዱ ሲሞትልሽ ደግሞ አንዱ ሾምብሻል ምንድነው ነገሩ ዘር ያልበቀለብሽ ምንድነው ነገሩ ዘር ያልበቀለብሽ አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ አንቺ ደሃ ሀገሬ እናቴ እስኪ ማን ያስታውስሽ እስኪ ከራሴ ልጀምር መቀሳ ምን ሰራው ለሀገሬ ልጠየቅ ልነሳ እስኪ ሁላችን ያብከን ከኒ ቆጨን ከራብ ስደት ሌላ ምን ታሪክ አቆየን አገና ሀገር ማለት ትርጉሙ አልገባንም የባንዲራ ኩራት ውሎ አልተረዳንም እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ ወንዝ እያለሽ አለማሽም ልጅ ያለሽ አልተጦርሽም ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ወይ ሀገሬ ሀሳቤ አጣሽ ወይ ሀገሬ ልጅ አጣሽ ወይ እምዬ ሰው አጣሽ ወይ ኢትዮጵያ ሰው አጣሽ ወይ ሀገሬ ልጅ አጣሽ ወይ የውስጤን ያንጀቴን ወዴ እንተራጅልኝ የኔ ችግር ወድጅ አይደል የምቀናው ጥሎቢነው የኔ ፍቅር የልቤን የውስጤን ያንጀቴን ወዴ እንተራጅልኝ የኔ ችግር ወድጅ አይደል የምቀናው ጥሎቢነው የኔ ፍቅር